ትያለሽ? አጋው ግን መስክ ወጡ መስክ ግን ወጡ ወለት ወጡ እንግዲህ እንደዚህ ከባድ ነው እናቴ ምን ታያለሽ እዚህ አይ ደክማለሽ ምደክማለሽ ላዲስ ተጋቢዎች ምን ታያለሽ አጋው ግን መስክ ወጡ መስክ ግን ወጡ ወለት ወጡ ሜካፕ እንዴ ነው ዛሬ ሜካፕ ይከብዳል እነት በጣም ይሄ አይኔ ላይ ያረጉት ነገር ቀለል ያለ ነው ተሰራው እሺ ማለት ላብ ብቻ ነው ተሰራው ላብ ፎቶ እንዳያበላሽ ምናምን ግን ይሄ ነገር ይከብዳል አይሽ ደም እኔ ሳስነጥስ ወልቆብኝ አይ እና ጣም ነው ያስ ሜካፕ እንደማትቀባይች ነው ያደረባት ግን አሁን ግን ባራንስም ይሄው እኔ ካፈረ እንዳለ ዱቄት በዱቄት ተላልሽ ዛቤር አለ ዱቄት ይለብኝ አይዛ መንገዱ ልጅ ስትሮበሪ ስታች አይ እንትን ይዞ ይመስል ስትሮበሪ በጣም ነው የምትወደውና ከነገርናቸው ቆይ ተናል ግን እንትን ዘርተው አብቀለው ይሁን ቆጥተው አሳድገው ያውን ቀደም እንደነገርኳችሁ ከሳንሱሲ ፓርክ እየወጣን ነው አሁን ደግሞ ቀጣይ ወዴት እንደሆነ እንግዲህ እናቀም ምንስም ቦታ አብረን እንከተል እና ከደክማታል ምንድነው እርቡኛል
جنب بلالن زارف زين ولا لا برا ያው እንግዲህ እንደተለመደው እሷ ተኝታለች አንድ ቦታ መተን ሴታፕ እየሰሩ ነው ቆንጆ ዲኮር በጣም ያምራል እሷ ጋር ስጭት ብለታልና አሁን እየተሰማሽ ስለነ ነገር እኔ ምግብ እየመጣ እንደሆነ ሳቅደስ ብሎኛል እሱ ነው ማለት ግን እስከሆነ መጣ በጣም የምታምር መኪናለች አሁን እሷ ላይ ነው ፎቶ የሚያነሱን እንዳያዩት አሁን እንዳታሳያቸው እንቅልፌ ደግሞ በኋላ ደግሞ ተሳይ ይሄማ በጣም ከመብዛት የተነሳ እንዲ ስትል ልትበር ነው ማለት ነው እኔ በጣም አምኛለሁ سيفا ستيزيغا فاكا غاندي فينيش كان عبا دوشي ورلا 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 زورالا انشي فينيش كان انشي سوني جايش ساك بي ساك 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 سامي فينيش وطا بل وطا كان عبا يكانا አንዴ ሳቅ በያ ወደሱ ልትዞር እስቲ ጌታችሁን እዚህ ጋር
ፈገግበሉ ምሽሮች ምሽሮች እኛውን ወንበር ለሱ ግን ስፖርተኛ እኮ ነው እኮ እኔ ስፖርተኛ እኮ ምን አስበሽ ወንበር ምናምን ታልሽ እንዴ አረ ወንበርሽ ነው አዎ አላየሁም ምን ታስጃለሽ ያ ሽማግሌ ተደረገ ሰክሽ ነው ምን ካንዲሳ ወደ ሰክሽ ነው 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 ካንዲሳ ወደ ሰክሽ
ايش تفنا تيجي ويه دينا ويه ايش اللي انا بقوله يا جماعه تشابينج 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 تشابينج